የሽዋፋኖ እየመከተ ነው የብልጽግና ሰራዊት መድፍና ታንክ ተኩሷል ንጹሃን ተገልሏል ነገሩ እየጦዘ ነው በዝርዝር እንመለከቷለን በሸገር የተፈናቀሉትን ያስጠለለ ቅጣት እየተጣለበት ነው የባህር ዳር ኮንፈረንስ ውዝግብ አስነሳም የበታሽ ካድሬው ለበላዩ አልታዘዝም እያለ ነው ብልጽግና እንኳን ህዝባችንን አዋላትንም አዋርዷል ብለዋል የብሔር ብሔረሰቦች ሲኖዶስን ለማቋቋም የሽመልስ አብዲሳ ቡድን መወሰኑ ተሰማም ከዚህ ውጭ አለው ይታሰራል ይፈረጃል በኦርቶዶክስ ላይ ከባድ ሰይፍ ተመዟል እነዚህና ሌሎች መረጃዎችን በዝርዝር እናስደምጣችኋለን ቆይታችሁን ከሳተናው ሚዲያ አድርጉ ለሳተናው ሚዲያ አዲስ ሆናችሁ ፈጣን ወቅታዊ ታማኝ ሀገርኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ ሰብስክራይብ ላይክ ሼር እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ እንስተልን ይህ የሳተናው ድምጽ ነው አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ተብቀን ተገናኝተናል ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል በሸገር ከተማ ቤታቸው እየፈረሰባቸው ያሉ ሰዎችን እዛው አካባቢ ማስጠጋትና ቤት ማከራየት 15 ሺህ ብርና የሶስት ወር ስራት ያስቀጣል እንደተባሉ ተሰማም ይሄንን የተባሉት የኦሮሞ ተወላጆች ናቸው የኦሮሞ ተወላጆችም ቤት የፈረሰባቸውን ያስጠጉ እየታሰሩና እየተቀጡ ይገኛሉ ኦህዴድ ኦሮሚያን የሲኦል መንገድ አድርጓታል እስካሁን ከ50 ሺህ ሰው በላይ ከሸገር ከተማ እየተፈናቀለ ሲሆን 13 መስጊዶችን ፈርሷል በፋኖና በብልጽግና መከላከያ ማዕከል በተደረገው ውጊያ በትንሹ የአምስት ሰዎች ህይወት ማለፉ ተገለጸ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ዙሪያ ራሳ ተብሎ ከሚጠራው ስፍራ ረቡ ግንቦት 9 ቀን 2015 በፋኖና በብልጽግና መከላከያ ሰራዊት ማዕከል በተደረገ የተኩስ ልውውጥ በትንሹ የአምስት ሰዎች ህይወት ማለፉን የአካባቢው ነዋሪዎች ተናግረዋል። በሸዋሮቢት ዙሪያና አካባቢዋ በተደረገ በዚህ ውጊያ ንጹሃን ዜጎች የሞት ሰለባ ሆኗል እየተባለ ሲሆን ሰላማዊ ሰዎች አካባቢውን ለቀው መሄዳቸው ነው እየተገለጸው። በዚህ በብልጽግና ሰራዊትና በፋኖ ማዕከል በተከፈተው ጦርነት ሌሎች የሸኔ አባላትና የአካባቢው ነዋሪዎችም ተሳትፈዋል የሚሉት ነዋሪዎቹ በኦሮሞ ብሔረሰብ አስተዳደር ዞንና በሰሜን ሸዋ ዞን ማዕከል በሚገኙ አካባቢዎች ላይ ከፍተኛ ውጥረት መንገሱን ተናግሯል። ኦነግ ሸኔም ከመከላከያ ጋር ሆኖ ፋኖን ተዋግቷል ተብሏል። በአካባቢው ሲካሄድ የነበረው የተኩስ ልውውጥ የከባድ መሳሪያ ድምጽ ይሰማ እንደነበርም ነው ለማወቅ የተቻለው። በኦሮሞ ብሔረሰብ አስተዳደር ዞንና በሰሜን ሸዋ ዞን አካባቢዎች በሚከሰቱ ግጭቶች በየወቅቱ የሰው ህይወት እየጠፋ ቤት እየተቃጠለ ሀብት ንብረት እየወደመ የቀጠለ ቢሆንም ፌደራል መንግስቱ በዘላቂነት ሊያስቆመው ባለመቻሉ በርካታ ነዋሪዎች አካባቢያቸውን ለቀው እንዲሰደዱ እንዳስገደዳቸው ነዋሪዎቹ ገልጸዋል። በዚህ ዓመት ብቻ ከሶስት ጊዜ በላይ በአካባቢው ጦርነት ተደርጎበታል የሚሉት የራሳና ግድም ነዋሪዎች በአካባቢው ሰላም ያስከብራሉ ተብለው የተመደቡ የሀገር መከላከያ ሰራዊት የንጹሃንን ህይወት ከመጥፋት አልታደጉም ብለዋል። በፋኖ ላይ በተከፈተው ዘመቻ የሸዋ ፋኖ እየመከተ ይገኛል። በአማራ ህዝብ ላይ ኦነግም ከብልጽግና ጋር ሆኖ ዘምቶበታል። በባህር ዳር እየተካሄደ የሚገኘው ኮንፈረንስ ለውዝግብ ጋበዘ። ብልጽግና እንኳን የአማራን ህዝብ የፓርቲው አባላትንም አንገት አስደፍቷል ብለዋል አባላቱ። ህዝባችንን ለተረኛ አሳልፈን ሰጥተናል፣ የበላይ አመራሩ ህዝብ አይወክልም ብለዋል የወረዳና የዞን አመራሮች። ኮንፈረንሱ በውዝግብ የቀጠለ ሲሆን ያለምንም ስምምነት እንደሚቋጭ እየተነገረ ነው። አቶ ልደቱ አያሌው ቀደም ሲል ከተበሳበሰ ፓርቲ ምንም ለውጥ አይመጣም ብሎ ነበር ያለውም ሆኗል። እን
እኔ የሃይማኖት መምህር ነኝ በተከሰስኩበት ወንጀል አልተሳተፍኩም ሲሉ መምህር ኃይለ ማርያም ተናገሩ። መምህር ኃይለ ማርያም ዘውዱ ከአራት ጠበቆቻቸው ጋር የፌደራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ይግባኝ ወንጀል ችሎት ዛሬ ረፋድ መቅረባቸውን የማህበረ ቅዱሳን ቴሌቪዥን ዘግቧል። ግንቦት 4 2015 ዓመተ ምህረት ባህር ዳር ከተማ ተይዘው ወደ አዲስ አበባ ፌደራል ፖሊስ ኮሚሽን ወንጀል ምርመራ የመጡት መምህር ኃይለ ማርያም ግንቦት 7 በነበረ ችሎት ፖሊስ በጠየቀው መሰረት ፍርድ ቤቱ የ14 ቀናት የምርመራ ጊዜ መፍቀዱም ይታወሳል። ሆኖም ትላንት ግንቦት 10 2015 ዓመተ ምህረት በጠየቁት ይግባኝ መሰረት ዛሬ ግንቦት 11 2015 ዓመተ ምህረት ረፋዱ 4 ሰዓት ላይ የፌደራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ይግባኝ ወንጀል ችሎት ቀርቧል። በችሎቱ አራት ጠበቆች የቆሙላቸው ሲሆን ከሱ በማህበራዊ ሚዲያ ሁከትና ብጥብጥ ለመፍጠር ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ የሚል ነው። ለዚህም ማስረጃ ለማምጣት የሚያስፈልገው አትሞ ማምጣት ብቻ ነው። ይህንን ለማድረግ 14 ቀናት መቀጠሩ አግባብ አይደለም በሚል ክርክራቸውን አቅርበዋል። መምህር ኃይለ ማርያም ዘውዱ በበኩላቸው እኔ የሃይማኖት መምህር ነኝ፣ በተከሰስኩበት ወንጀል አልተሳተፍኩም። በአሁኑ ሰዓት ወሎ ዩኒቨርሲቲ በሰጠኝ እድል በባህር ዳር ዩኒቨርሲቲ ሁለተኛ ዲግሪ ተማሪ ነኝ። እዚህ በመሆኔም ፈተናና መሰል ጉዳዮች እያለፉኝ ነው። ይህም አንድ ተጨማሪ ዓመት የሚያስደግመኝ በመሆኑና ብፈለግም የታወቀ አድራሻ ያለኝ በመሆኑ የዋስትና መብት ይሰጠኝ ሲሉ ሀሳባቸውን ገልጸዋል። ፍርድ ቤቱም ግራ ቀኙን ከሰማ በኋላ ለሰኞ ግንቦት 14 2015 ዓ ም 3 ሰዓት የፖሊስ ምርመራ መዝገብን ለማየትና በዛው ቀን 5 ሰዓት ከሁለት ወገን በቀረበው መከራከሪያ ላይ ውሳኔ ለመስጠት ቀጠሮ ተሰጥቷል። በምዕራብ አርሲ ሀገረ ስብከት ራሱን የኦሮሚያና የብሔር ብሔረሰቦች ሲኖዶስ በሚል የሚጠራው ህገወጥ የነውጠኞች ስብስብ የወንብድና ተግባሩን አጠናክሮ መቀጠሉን የሻሸመኔ ምዕመናን ገለጹ። ኦርቶዶክስ ላይ ከባድ ሰይፍ ተስሏል። በምዕራብ አርሲ ሀገረ ስብከት ራሱን የኦሮሚያና የብሔር ብሔረሰቦች ሲኖዶስ በሚል የተደራጁ ህገወጥ የነውጠኞች ስብስብ በሻሸመኔ ከተማ የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አድባራት ላይ የወረራና የዝርፊያ የወንብድና ተግባሩን አጠናክሮ መቀጠሉን በሻሸመኔ የሚገኙ ምዕመናን ገልጿል። ትላንት ግንቦት 10 ቀን 2015 እኚህ ነውጠኞችና በወንብድና የተሰማሩ አካላት መሳሪያ በታጠቁ አካላት ታጅቦ በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተ ክርስቲያን በመግባት መደበኛ አገልግሎቶች ላይ ማስፈራሪያና ዛቻ እንደፈጸሙና እንዲሁም ነገ ግንቦት 12 በሚከበረው ዓመታዊ የጻድቁ አቡነ ተክለ ሃይማኖት የነግስ በዓል ላይ ተገኝተን አገልግሎት እንሰጣለን በሚል ለደብሩ ደብዳቤ እንዳስገቡና በዕለቱም ለዘረፋ ወደ ቤተ ክርስቲያኑ እንደሚመጡ ተገልጿል። የሻሸመኔ ከተማ ፖሊስ ኮሚሽንና የጸጥታ ዘርፍ ኃላፊዎች የዚህን ህገወጥ ወራሪና ዝርፊያ ለማስቆም ፈቃደኛ እንዳልሆኑ በሻሸመኔ የሚገኙ ምንጮች ገልጿል። በሻሸመኔ ከተማ የሚገኙ ምዕመናን በበዓሉ ቀን በቤተ ክርስቲያን በመገኘት ቤተ ክርስቲያኑን በንቃት እንዲጠብቅ እና በዕለቱ ምንም አይነት የገንዘብ መሰብሰብ መርሃ ግብር እንዳይደረግ ምዕመናንም ወቅታዊ ችግሩን ከግምት በማስገባት የስጦታ እጃቸውን እንዲሰበስቡ እናሳስባለን ሲል የሻሸመኔ ከተማ ኦርቶዶክሳውያን ህብረትም አስታውቋል። ሳተናውን በላቀ ፍጥነት ምንጊዜም እውነት ሳተናውን ለእውነት ሳትናል። ምንጊዜም እውነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን